ሰላም ውድ የቻናል ቤተሰቦች እንደምን አላችሁ? ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬ ቪዲዮአችን አሉ የተባሉ ስክሪን ሪከርደር እንዲሁም ዌብካም እያስገባን ፊታችንን መቅረጽ እንችላለን። ለብዙ ነገር የሚጠቅሙን ያለ ወተርማርክ ስክሪን ሪከርድ የሚያደርጉልን ሁለት ሶፍትዌሮች ይዤላችሁ መጥቻለሁ ማለት ነው። ባንዲካም እና ኦቢኤስ ይባላሉ። በጣም አሉ የተባሉ ገራሚ የሆኑ ሶፍትዌር ናቸው። ዌብካም እያስገባችሁ ለመቅረጽ፣ ለሪያክሽን እንዲሁም ቴክ ነገር ስትሰሩ ስክሪናችሁ ሪከርድ ለማድረግ በጣም ይጠቅማችኋል። አሉ የተባሉ ሶፍትዌር ናቸው። ዛሬ እንዴት ዳውንሎድ እንደምናደርግ አሳያችኋለሁ ማለት ነው። ሁለቱንም ዳውንሎድ አድርጌ ያሳያችኋለሁ። ወደ ቪዲዮአችን እንግባ። እሺ በመጀመሪያ የፈለጋችሁት ብራውዘር ላይ ትገባላችሁ። እኔ ጉግል ክሮም ስላለኝ እዛ ላይ ገባለሁ ማለት ነው። ከዛ ከገባችሁ በኋላ ሰርች ባር ላይ ትሄዱና ጌቲንግ ቱ ፒሲ ብላችሁ ሰርች ታደርጋላችሁ። ይሄን የምናደርገው ባንዲካምን ለማውረድ ነው እና ጌቲንግ ቱ ፒሲ ብላችሁ ከገባችሁ በኋላ መጀመሪያ ላይ የምትመጣለች እሷን ክሊክ አድርገን እንገባለን። ከዛ ሰርች ቦታ እንሄድና የጌቲንግ ቱ ፒሲ ላይ ሰርች ባሩ ላይ ሄደን ባንዲካም ብለን ሰርች እናደርጋለን። ከዛ እንደምታዩት ባንዲካም 2022 ፍሪ ዳውንሎድ ብሎ ይመጣል። ሌተስት የሆነው ባንዲካም ነው። እሱን ዳውንሎድ ማድረግ ትችላላችሁ። ከዛ እሱን ስትጫኑ እንደዚህ አይነት ፔጅ ያመጣላችኋል። ስክሮል በማድረግ ሲስተም ሪኳየርመንቱ ማየት ትችላላችሁ ማለት ነው። እንደምታዩት 512 ኤምቢ ራም ነው፣ 1 ጂቢ አይሞላም። በጣም ትንሽ ነው እና ብዙም ከፍተኛ ሳይዝ የለውም፣ በጣም ትንሽ ነው እና ዳውንሎድ የምትለዋን ትጫናላችሁ ማለት ነው። ዳውንሎድ የምትለዋን ስትጫኑ እንደዚህ በሃይዴም ያስጀምርላችኋል ማለት ነው እና ፓስወርዱ 123 ነው። ኤክስትራክት ስታደርጉ ፓስወርድ ከጠየቃችሁ 123 ነው የጌቲንግ ቱ ፒሲ ማለት ነው። እኔ ኦልሬዲ ዳውንሎድ ስላደረኩት ፖዝ ብዬ ዘጋዋለሁ ማለት ነው እና ኦቢኤስን ደግሞ እንዴት እንደምታወርዱ አሳያችኋለሁ። እናንተ ባንዲካምን ኢንስታል አድርጋችሁ መጠቀም ትችላላችሁ። እንዴት ኢንስታል እንደምታደርጉ እንዲሰራላችሁ ፈልጉ ካላችሁ በቀጣይ ቪዲዮ ሰራላችኋለሁ፣ ኮሜንት ላይ ጠይቁኝ። አሁን ደግሞ ኦቢኤስን እንዴት ዳውንሎድ እንደምናደርግ ላሳያችሁ። ኦቢኤስንም ዳውንሎድ ለማድረግ ተመሳሳይ ነው። እንደ ባንዲካም ትሄዱና የፈለጋችሁ ብራውዘር ትገቡና ሰርች ባር ላይ ሄዳችሁ ኦቢኤስ ስቱዲዮ ብላችሁ ትገባላችሁ። ኦቢኤስ ስቱዲዮ ብላችሁ ሰርች ስታደርጉ እንደምታዩት እንደዚህ አይነት ፔጅ ይመጣላችኋል። መጀመሪያ ላይ ኦቢኤስ ስቱዲዮ የምትለዋን ክሊክ ታደርጋላችሁ። ከዛ ለዊንዶውስ፣ ለማክ፣ ለሊኑክስ የሚሆኑ አሉ። እኔ ዊንዶውስ ተጠቃሚ ስለሆንኩ ዊንዶውስን አወርዳለሁ። እናንተ በምትጠቀሙት ታወርዳላችሁ ማለት ነው። ዊንዶውስ የሚለውን ክሊክ ስታደርጉ ቀጥታ በአይዲኤም ነው የሚያስጀምርላችሁ ማለት ነው። ራሱ ያስጀምርላችኋል። ከዛ ዳውንሎድ አድርጎ ሲጨርስ ኢንስታል ማድረግ ነው። ከዛ ወደ ፔጁ ትንሽ ተመልሼ ላሳያችሁ። እንደምታዩት ኦቢኤስን ኢንስታል አድርጋችሁ ሲከፍቱት እንደዚህ አይነት ፔጅ ነው ያመጣላችሁ። እንደዚህ እንደምታዩት አጠቃቀሙን አንዳንድ ነገር እዚህ ጋር ያሳያል ፔጆቹ ማለት ነው እና እንዴት መጠቀም እንደምችሉ እንድሰራላችሁ ከፈለጋችሁ እሱንም ኮመንት ላይ ጠይቁኝ፣ እሰራላችኋለሁ ማለት ነው። በዛሬ ቪዲዮአችን ሁለቱን ስክሪን ሪከርደር አሪፍ የተባሉ ስክሪን ሪከርደሮችን እንዴት ዳውንሎድ እንደምናደርግ አሳይቻችኋለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ። አዳዲስ ቪዲዮዎች ሲለቅ እናንተ ጋር እንዲደርስ የደወል ምልክቷን መጫን እንዳትረሱ ማለት ነው። ቪዲዮ ከተመቻችሁ ላይክ ማድረግ እንዳትረሱ፣ ሼርም አድርጉት። በቀጣይ ቪዲዮ እስከምንገናኝ ፒስ።